በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለኩልክሙ አውደ ጥናት ዘግእዝ ሰናይ ወአልሰከን ዘመን ለጻሰናይ ወአልሰከን ዘመን ወ ሰናይ ወአልሰከ ዘመን ወባላ ለቅድስት ማርያም እንተ በላይሊያ ተመራ አንጺሆ ስጋ ላይ ያደ እንተ በላይሊያ ተመራ ወቃል አንጺሆ ሰናይ ዋልሰከ ዘመን ማለት ያለፈው መከራ ያለፈው ስቃይ ያለፈው ግፍ አለፈ ድንግል ማርያም ተወለደችልን ነው ታላቁ ሊቅ ቅዱስ ያሬድ ነው ቃል የተናገረው እንግዲህ እንቃል የተናገረው መቤታችን ወደ ቤተ መቅደስ በመትገባበት ሰዓት ነው ከእናት ከአባቷ ከእናቷ ካና ከእናት ከአባቷ ከያቂም ከተወለደች በኋላ ወደ ቤተ መቅደስ ስትገባ ነው እንግዲህ በጻሐ ሰናይ ዋልሰከ ዘመን የመደሰቻችን ቀን ደረሰ የተስፋችን ቀን ደረሰ ብሎ ታላቁ ቅዱስ ያሬድ ደረሰውና እንግዲህ ከዛ አያይዘን እኛም በመስጢር የናንተን መምጣት የናንተን እኛን መጎብኘት እንግዲህ አይዟችሁ ሚለን ትንሽ የተስፋ መቁረጥ አለ አሁን ተማሪዎች ተተኪው ትውልድ ወደ ኋላ የማለት ስላለ ድረስ እናንተ መጥታችሁ ስላስናናችሁ እኛም እናንተ ተስፋ በማድረግ ታላቁ ያለው ነው እና ከውዝ ግዜ በኋላ ጎበኛለሁ እንዳለ እናንተም እግዚአብሔር ፈቀደው ቀን መጣችሁ ምን ላይ እንዳለን ከምን እንደወደቅ ተማበረታታች ስለመጣችሁልን ይሄን ምስጢራዊ ይማቀርበናል ሳና መሰግን ማናችሁም እኔ እስተለን እግዚአብሔር ይስጥልን
ጣዕመ ዜማ ሳናቶ ያዜሙት ከታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ ተያይዞ ቤተ ክርስቲያናችን ሲያገለግል የመጣ የሰመሰረቱ ድጓ ይባላል። ድጓ ማለት የቤተ ክርስቲያን መቀነት ማለት ነው። ድግ ማለት ነው ለቤተ ክርስቲያን ዋና መቀነቷ ማለት ነው። ታላቁ ሊቅ ቅዱስ ያሬድ በመንፈስ ቅዱስ ተነስቶ ከላይ ከአርያም መላእክት ሲያዜሙና ሲዘምሩ የሰማው ማለት ነው። ከሰማይ ከመላእክት ሰምቶ ለዓለም ወይም ለኢትዮጵያ ታላቅ አስተዋጽኦ ያደረገባት የደረሰው ዜማ ማለት ነው። ይህም ይታወቅ ዘንድ ዋይ ዜማ ዘሰማይኩ በሰማይ መላእክት ቅዱሳን ይላል። ታይመ ዜማው ሰማይኩ በሰማይ እመላእክት ቅዱሳን እንዘይብሉ ቅዱስ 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 እግዚአብሔር መላ ሰማያት ወምድረ ቅድሳት ስራቲከ ሲል ይታወሳል ማለት ነው። ስለዚህ ቤተ ክርስቲያናችን ታላቁና ቁም ነገረኛው አገልግሎቷ በዚህ ነው የሚታወቀው። ቅስነቷ አውዴቲነቷ ማለት ነው። ስለዚህ ያው እግዚአብሔር በፈቀደ እግዚአብሔር በወደደ በተወለድ ከ11 ዓመት ጀምሮ መሃጎ በሚባል አገር በዚህ ላስታ ወረዳ መሃጎ በሚባል አገር ከእንታ ተስፋው ለ8 ዓመታት በዛ ያው ትምህርቴን የዜማ ትምህርቴን አጠናቀቅኩ። ከዛ ያው አቋቋም ቅኔ ከጨረስኩ በኋላ ለታላቂቱ ቅርሳዊቱና ታላቂቱ አገር በቅድስት ውስጥ በምትገኘው ወረዳ የቴሌን በምትባል የድጓ ምስክሬን ከዛ አጠናቀቅኩ። ከዛም አልፎ ያው አብርሃ አባ በሚባለው ሀገር ሄጄ የዝማሬ ምስክርነትን ጨምሬ እንደመጣሁ ነው። በ96 ዓመተ ምህረት ሙያዬን አጠናቅቄ ወደ ወንበር ገባሁ። ከ96 እስካሁን ያው ተማሪዎችን በማፍራትና የተዘጉ ቤተክርስቲያኖችን በማስከፈት የተወለድኩባት ያው በመረዋ ጣቢያ በአላማጣ ወረዳ በመረዋ ጣቢያ ጎባ ፈለገ ብርሃን ትባላለች። ብዙ ልጆችን ያወጣች ናት። ብዙ ሊቃውንትን ብዙ አዛውንትን ያፈራች ሀገር ነች። እንበል እንደ ጻድቁ አባታችን እነ በርቶሎሚዎስ ራሱ እናታቸው እዛ እንደተወለደች ነው ታሪክ የሚነግረን። ከዛም አልፎ በቅርብ የምናውቃቸው መምህር ካሳ፣ እነ ሊቀ ብርሃናት ቀለመወርቅ መረሳን የመሳሰሉ አባቶች እንዲያው ተዘርዝሮ አይዘለቅም። ብዙ አዛውንቶችን የሚያመሳሰሉ 80 ያህል መጽሐፍ ያካል እንደመላባስ ማማው እንደቅስ ካሳይ ተለያዩ አካውንቶችን እና ወንድሞችን እያፈራች የምትገኝ ሀገር ናት። በዛች ተወለድኩ ማለት ነው። ኢየሱስ ክርስቶስ ይባርክ ላዕሌክሙ እምንወስክሙ እስከ አብይክሙ ወይወስክሙ ኩሎ ሰናይቶ ኢየሱስ ክርስቶስ ይባርክ ላዕሌክሙ እምንወስክሙ እስካብይክሙ ወይወስክሙ ኩሎ ሰናይቶ። ይህ ዝማሬ መዋሥዕት ይባላል።
ከዚህ ከዚያ አከኝወት ከስ ከናምህ አንድ አሁን ራሱ አዚሞ ያዚመውን ዜማ የሚተረጉም ሊሰዋል ቅኔ የተማረ ምትቀልህን አጭሯን ትመርጥና ፍላጎት ያለው እንግዲህ ጊዜ እንስተው ያስብበት ነው ይቻላል ወይም ሳቸው ወይም አንድ ሰው አዚሞ ሌላ ተርጓሚው ካስፈልገ ይቻላል። ምስራቅ ጀምሮ ያው እስከ አረብ ስሙ የጊዜ አብያ የተደረነ ነው።